በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት ስርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ስትልን የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ ሐምሌ 28 ቀን 2013 ዓ.ም ምረት የድምጸ ተዋህዶ የሬዲዮ መርሃ ግብራችንን በማስተዋወቅ አብረናችሁ የምንቆየው ወንድሜ ዲያቆን ዮሴፍ ይኩኖ አምላክና እኔም ፋናዬ ንጉሴ በጋራ በመሆን ነው። የዛሬው ዝግጅታችንን የጀመርነው የማህበረ ቅዱሳን ዘማሪያን እና መስግን አማኑኤልን የሞተልን ጌታ በሞቱ ሞትን ሻረልን እንዳንረታ ያሉ የሚዘምሩትን ዝማሬ በመጋበዝ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሳምንታውያኑ ዝግጅቶቻችን የአየር ሰዓታቸውን ጠብቆ ወደ እናንተ መድረሳቸውን ይቀጥላሉ። የማህበረ ቅዱሳንን ዝማሬ መጠናቀቅ ተከትሎ ሳምንታዊው የእናስተዋውቃችሁ ዝግጅታችን መደመጡን ይቀጥላል። በዛሬው የእናስተዋውቃችሁ ዝግጅታችን ላይ የምናቀርብላችሁ የጻድቁ አባታችን የአቡነ ዜና ማርቆስን ህይወት የተመለከተ ዝግጅት ነው። አቅራቢቷ ደግሞ የደብረ ሳሌም መድኃኔ ዓለም ቤተክርስቲያን የፈለገ ዮርዳኖስ ሰንበት ትምህርት ቤት አባል የሆነችው እህታችን ዳናይት አጎስናት ለእርሷም ቃለ ህይወት ያሰማልንላለን። የማህበረ ቅዱሳንን ዝማሬ መጠናቀቅ ተከትሎ ይሄው እናስተዋውቃችሁ የተሰኘው ዝግጅታችን መቅረቡን ይከተላል። ਤੇ ਜਾਰੇ
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከራስዋ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት በክብር ያስጌጧት የቅዱሳንን ህይወትና ተጋድሎ የምናስቀኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ። ዘውትር ረቡ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምጸ ተዋህዶ ሬዲዮ ይቀርባል። እናስተዋውቃችሁ። ቅዱስ ዜና ማርቆስ የንጽህት ማርያም ዘመዳና የከበረው የዮሐንስ ጸሎት ታላቅ በረከት አፈራ። በቅዱስ ወንጌል መልካም ዛፍ ሁሉ መልካም ፍሬ ያደርጋል በሚል እንደተጻፈ የቅድስት ኢትዮጵያ ብርሃን የሆነ ዜና ማርቆስ የመወለድ ብስራት በማርቆስ ወንጌላዊ ለወላጆቹ አስቀድሞ የተነገረ መሆኑ በገድለ ዜና ማርቆስ ተጽፏል። የቅዱሱ ልደት በህዳር 24 ቀን ነው። ቅዱሱ ህፃንም በተወለደ በ3ኛው ቀን ከእናቱ ጭን በሚገርም ተአምር ወርዶ እሰግድ ለአብ እሰግድ ለወልድ እሰግድ ለመንፈስ ቅዱስ በሚል የሚደነቅ ቃል ለፈጣሪ አምላክ ሰግዷል። ቅዱሱ ህፃን ለጥምቀት 40 ቀን ሲሞላው ወላጆቹ ወደ ቤተ እግዚአብሔር ወሰዱት። በጥምቀት የሚሆነው ውሃ በካህናት ሲደገም ዜና ማርቆስ ደግሞ በመለኮታዊ ተአምር ጸሎቱን አድርሷል። ቀጣይ ተአምራትም ተፈጸመ። ያጠምቁት ዘንድ ወደ ውሃ ሲጨምሩት እግሩ ጸንቶ ከቆመ በኋላ እሰግድ ለአብ እሰግድ ለወልድ እሰግድ ለመንፈስ ቅዱስ በሚል ኃይለ ቃል አመስግኗል። ውሃውም ፈላ። አጥማቂ የነበረው ካህኑ እንድሪያስ ከተአምራቱ የተነሳ ፈርቶ ወደ ቤተ መቅደስ ፈጥኖ ሮጦ ገባ። ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤልም ምን አስፈራ? የተመለጠ ራስህን ተቀብተው ቢሆን ጸጉርህ ይበቅልልህ ነበር አለው። ወደ መጠመቂያውም ስፍራ ሄደ። በተቀደሰው ውሃ የተመለጠውን የራሱን ክፍል ቢቀባው በራሱ ላይ ጸጉር ታየ። ተአምራዊ ጸጉር በቀለለት። ቅዱስ መጽሐፍ እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላል። ቅዱስ ዳዊት አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና አለ። መዝሙረኛው የእግዚአብሔር ስም በምድር በሰማይ በምናኳን መመስገኑን ሲገልጥልን ቀጣዩን ኃይለ ቃል እንዲህ ሲል ያመጣዋል። ከህፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ስለ ጠላትህ ጠላትንና ቂመኛን ለማጥፋት። ገድለ ዜና ማርቆስ የልዑል እግዚአብሔርን ድንቅ ተአምር ያነበብንበት መጽሐፍ ነው። እጅግ የተመረጠው ቅዱሱ ህፃን በ5ኛው ዓመቱ ለመምህር ወስደው ሰጡት። እንደ ዳዊት ትንቢት የሰማይ አምላክ ይመሰገን ዘንድ በ8ኛው ዓመት ብሉይና ሐዲስ ኪዳንን በመለኮታዊ ተአምር አውቋል። በዚሁም ዓመት የድቁናን ማዕረግ ለመቀበል ሲሄድ በሰላም ደርሶ ሲመለስ ወንበዴዎች ሲተናኮሉት የእጁን በትር ጭምር ሲነጥቁት ስለ ወንበዴዎቹ ቢጸልይ በትሩ በተአምር ምራት እባብ ሆኖ ወንበዴዎቹ ሞተዋል። የረጅሙን ባጭሩ ለማድረግ በስጋና በነፍስ በጥበብ በቁመትም አድጎ እድሜው 30 ዓመት ሆነ። ወላጆቹም መልካም ሴት አጩለት። ሙሽራና ሙሽሪትንም ወደ ጫጉላ መሯቸው። ቅዱስ ዜና ማርቆስም በክብር ቆሞ ይህ ዓለም አላፊ ጠፊ ነውና የስጋውን ግብር ብንተወው ብሎ ተናገረ። ሙሽሪትም ተስማማች። በሌሊትም ከቤት ወጥቶ ሄደ። ማርያም ክብራንም መልአከ እግዚአብሔር ጌቴሴማኒ በታላቅ ተአምር አደረሳት። በግሩም ገድልና ትሩፋት ለሰባት ዓመታት ፈጣሪዋን አስደስተው አረፈች። ቸር አምላክም በፈቃዱ 3 አክሊላትን አቀዳጃት። ቅዱስ ዜና ማርቆስ በመልአከ እግዚአብሔር መሪነት ወደ ምሁር ደረሰ። ለፈሊጠ ወንጌልም ምሁርን ይመራ የነበረውን ሰው በጌታዬ በኢየሱስ ክርስቶስ ስም ርቦኛል አብላኝ ሲል ጠየቀው። ገዢውም እንዲህ አለው፣ ኢየሱስ የምትለው ማን ነው? አቡነ ዜና ማርቆስም አንተንም እኔንም የፈጠረ አምላክ ነዋ ሲል መለሰለት። ገዢውም የአንተ አምላክ ሊሆን ይችላል፣ እኔ ግን አምላኬ ማኮስ ነው አለ። ልታሳየኝ ፈቃድህ ነው ሲለው ገዢው ተስማምቶ ወሰደው። በመንፈስ ቅዱስ የተሸለመ ዜና ማርቆስም ማኮስ የተባለውን ጣዖት በሃይማኖት ረገጠው።
ከባህር ውስጥም አሰጠመው በንዴት የተሞላው ገዢ ተቆጥቶ ቅዱሱን አሰረው መልአክ እግዚአብሔር ግን በተአምራት ፈታው ቅዱሱም ወደ ንጉሱ ገሰገሰ በቀደመው ቃልም ደግሞ ስለ ኢየሱስ ክርስቶስ ስለ ራበኝ አብላኝ አለው ገዢው መልሶ ኢየሱስ ክርስቶስ ምን አድርጎልሃል ሲል ጠየቀው ቅዱስ ዜና ማርቆስም የገዢውን ክፋትና ጥመት አይቶ ኢየሱስ ክርስቶስ አንተን ከባህር ያሰጥምልኛል በቅዱስ ወንጌል እንደተነገረ ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ በማለት ጣዖት አምላኪውን ንጉስ በጽናት ተከራከረው በጥባት ተናገረው ወዲያውኑ ድንቅ ታምራት ታየ ምድራፎን ከፈተችና በመካከላቸው ጥልቅ ቀላይ ታየ ወጋhallው ብሎ ጦሩን ሲያነሳ ከነ ጦሩ ሰጠመ የከጁ ዘመዶችና አጃቢዎች እጅግ ተደናገጡ እኛስ ባንተ አምላክ አምነናል አሉ መግደር ተብላ የተሰየመችው የገዡ ሚስትም በቅዱስ ዜና ማርቆስ አምላክ አመነች ከሰባት ልጆቿ ጋርም ጥምቀተ ክርስትናን ፈጸመች ሌሎቹም ተጠምቀዋል ገዢውም ከአምስት ዓመት በኋላ በጻድቁ ጸሎት በተአምራት ከሞት ተነሳ ዛሬ ጉራጌ ተብሎ በሚጠራው ቦታም ወንጌልን ሰበከ እጅግ ብዙ ወገኖችንም ወደ መንግስተ እግዚአብሔር ሳበ በአዳል የነበረውንም ንጉስ አሳምኖ አጠመቀው የአቡነ ዜና ማርቆስ አባትና የአቡነ ተክለ ሃይማኖት አባት የስጋ ወንድምነት አላቸው ጻድቁ ተክለ ሃይማኖት ከቅድስት ሀገር ኢየሩሳሌም ሲመለሱ ወግዳ በጽማተ አንጅራ ከቅዱስ ዜና ማርቆስ ጋር ተያዩ ቅዱስ ዜና ማርቆስም በዚያ ቦታ ትህትናን ይዞ የጻድቁ ተክለ ሃይማኖትን እንግዶች ያገለግል ጀመር እግር ማጠብና ሌላም ስራ ይሰራ ነበር አቡነ ዜና ማርቆስ በአገልግሎት ላይ ሳለ እሳት ላይ ተጥዶ ይፈላውን በፍጥነት ቢያነሳው እጁን ለብልቦት ጮኸ አቡነ ተክለ ሃይማኖትም ከተግባር ቤቱ ተመልሶ የተለበለበውን የቅዱስ ዜና ማርቆስን እጅ አይቶ እፍ ቢልበት ድኗል እንግዶቹም ተአምረ ተክለ ሃይማኖትን አደነቁ ያንንም ተአምር ለመስፍኑ ነገሩት ድል አሰግድ የተባለው ጣውታዊው ባላባት ያንን ሰው አጠፋዋለሁ ብሎ ፎከረ የሚመካባቸውንም ጠንቋዮች ይዞ ወደ አቡነ ተክለ ሃይማኖት ሄደ ጻድቁም በተአምራት የቆመበትን ገደል ከሶስት ከፈሉት መሰሪዎቹንም አሰጠሟቸው እርሱን ግን አሳምነው አጥምቀውታል አቡነ ዜና ማርቆስ በጻድቁ ተክለ ሃይማኖት እጅ ምንኩስናን ተቀበሉ ገዳመ ደብረ ብስራትም ተገደመች በዚያም ከዚህ ቀጥሎ የዘረዘርናቸው ተአምራት ታዩ አንደኛ በአንዲት የተቀደሰች ዕለት ስርዓተ ቅዳሴ በመከናወን ላይ ሳለ ምስጢረ ቁርባንን የሚቀበሉ ምዕመናን እጅግ ብዙ ነበሩና ፀሐይ ልትገባ ሆነ ጻድቁ ወደ አምላኩ ቢያመለክት ሳትገባ ዘገየች ስርዓቱን ሲፈጽሙ ፀሐይዋ ጠለቀች ሁለተኛ በአንዲት ዕለትም እንዲህ ሆነ በጣም ብዙ መነኮሳት ማዕድ ለመመገብ ተቀመጡ ማዕዱ ላይ የተዘረጋው እንጀራ በቁጥር 8 ብቻ ነበር በጻድቁ ተአምር 800 መነኮሳት ከበረከቱ ተሳትፈው 103 መሶብ ትርፍራፊ ተነሳ ቅዱስ ወንጌል እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል ከዚህም የሚበልጥ ያደርጋል ብሏል ውሎውሎ ከቤት ኖሮ ኖሮ ከመሬት የሚቀር የለምና በጽላልሽ በተአምራት ያበራ በምድረ ምሁር ወንጌል የሰበከ የተመረጠ ጻድቅ ተጋዳይ ቅዱስ ዜና ማርቆስ በታኅሳስ 3 ቀን በክብር አንቀላፋ በጻድቁ ቃል ኪዳን ያመነ የጻድቁንና የአምላኩን ስም በእምነት ያነሳ በረከተ ሥጋ ወነፍስ እንደሚያድርበት ፈጣሪው ፍጹም ተስፋ ነግሮት ወደ ዘላለም ሕይወት ሄደ አማኑኤል አምላካችን ከመስተጋድል ዜና ማርቆስ ረድኤት በረከት ይክፈለን በቃል ኪዳኑና በአማላጅነቱ በነፍስ በሥጋ ይጠብቀን አሜን እናስተዋውቃችሁ ይህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከራስዋ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት በክብር ያስጌጧት የቅዱሳንን ሕይወትና ተጋድለው የምናስቀኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ
ዘውትር ረቡ ከቀኑ 6:05 እስከ ቀኑ 6:25 በድምጻ ተዋህዶ ሬዲዮ ይቀርባል። እናስተዋውቃችሁ። የእናስተዋውቃችሁ ዝግጅታችንን አድምጠን ተመልሰናል። ከቅዱስ አቡነ ዜና ማርቆስ ፈጣሪያችን በረከት ያሳትፈን። ለእህታችን ዳናዊት ሀጎስም ቃልዮት ያሰማልን። ወንድሜ ዲያቆን ዮሴፍ ቀጣዩ ዝግጅታችን ምንድነው? ከታዩ ዝግጅታችን ዝማሬ ነው። በሊቀ መዘምራን ይልማ ኃይሉ የተዘመረውና አማን በአማን አማኑኤል ተመስገን ለዚህ ፍቅርህ ምን ክፈልህ በሚል ርዕስ የተዘመረን ዝማሬ ነው የምናደምጠው። ለዘማሪ ይልማ ኃይሉ እግዚአብሔር አምላካችን ከጣሙ በዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እንላለን። የወንድማችን የዘማሪ ሊቀ መዘምራን ይልማን ዝማሬ ተከትሎ ደግሞ ሳምንታዊው የምንን ጠይቅሎ ዝግጅታችን ይደመጣል። የዛሬው የምንን ጠይቅሎ ዝግጅታችን በልጅ አስተዳደግ ላይ ትኩረት ያደረገ ጥያቄን ከአንድ አድማጫችን ተቀብለን ምላሽ ያሰጠንበት ነው። ለምላሹ የተባበሩን ደግሞ መጋቤ ሃይማኖት ዲያቆን ምትኩ አበራ ናቸው። በማህበረ ቅዱሳን የኤዲቶሪያል አገልግሎት ማስተባበሪያ መደበኛ አገልጋይ በመሆን ያገለገሉ የሚገኙ ናቸው። ለሳቸውም ጥያቄውን በማቅረብ ለተሳተፉትም ቃለ ህይወት ያሰማልን ላለን። ከዝማሬው በኋላ የምንን ጠይቅሎ ዝግጅታችን ይደመጣል። ከዝግጅቱ በርካታ ትምህርት ማግኘት እንዲቻላችሁ ማስታወሻ በመያዝ እንድትከታተሉ አድማጮቻችን ጋብዛለን። Thank you.
ምን እንጠይቅልዎም? ይህ በሃይማኖታዊ በስነ ልቦናዊ በማህበራዊና መጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን ዘወትር ረቡዕ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 እንዲሁም በድጋሜ ሐሙስ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 በድምጸ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅልዎ? እግዚአብሔር ይስጥልኝ። እኔ ባለትዳር እና የልጅ አባት ነኝ። መጠየቅ የምፈልገው ጥያቄ በልጅ አስተዳደግ ላይ ነው። ጥያቄ መጠየቅ የምፈልገው ባለቤቴ ልጅን ስቀጣ ደስ አይላትም፣ እንድናገረውም አትፈልግም፣ እንድቀጣው አትፈልግም። እኔ በመንፈሳዊ ህይወት ላሳድገው ፈልጋለሁ፣ ነገር ግን እሷ ደግሞ በመንፈሳዊ ህይወት እንዲቀጥል አትፈልግም። ምክንያቱ ደግሞ ምንድነው? የዓለማዊ ትምህርት ጊዜ ይሻማበታል። ይሄኛው አስፈላጊ አይደለም፣ ለህይወቱ በጣም አስፈላጊ የሆነው ነገር ዓለማዊ ትምህርት ነው እና ወደ ዓለማዊ ትምህርት ያለውን ጊዜ ይሻማበታል ሚል ምክንያት ነው ያላት። ብዙ ጊዜ ሞከርኩኝ፣ አልቻልኩም። በመሃል የሁለታችን አለመግባባትና በሁለታችን መካከል በልጁ ላይ ያለን ልዩነት ደግሞ ልጁን እየጎዳው መጣና ምን ባደርግ ይሻለኛል? ልጅንስ እንዴት ነው በመንፈሳዊ ህይወት ማሳደገው? እውነት የዓለማዊውን ትምህርት ሰዓት ይጋፋል ወይ? ያንን በማይጋፋ መልኩስ ልጅን እንዴት ነው በዛ ህይወት ውስጥ ማሳደግ ማኖር የምችለው? ባለቤቴንስ በምን መልኩ ባስረዳት ነው ልትረዳ የምትችለው? እስኪ በእናንተ በኩል መልስ እንድትሰጡኝ ይፈልጋለሁ። በመንፈሳዊ ህይወት ልጅ ቢያድግ የሚያገኘው ጥቅም ምንድን ነው? በመንፈሳዊ ህይወት ባያድግስ ሊያጣው የሚችለው ነገር ምንድን ነው የሚለውን እንድትመልሱልኝ ነው። አመሰግናለሁ። እሺ፣ እንግዲህ ጥያቄውን በደንብ ሰምቼዋለሁ። እኔ ሁለት ወላጆች ያነሱት ጥያቄ ሁለቱ ወላጆች ያንሱት እንጂ በሁሉም ወላጆች ላይ ያለ መሰረታዊ ጥያቄ ይመስለኛል፣ በልጆች አስተዳደግ ዙሪያ ማለት ነው። በዚህ ዙሪያ ጠለቅ ያለ ውይይት እናደርጋለን ተብሎ አይገመትም። ምክንያቱም በልጆች አስተዳደግ ዙሪያ የቤተክርስቲያን አስተምህሮ ራሱን በቻለ መልኩ በጥናት በተደገፈ ሁኔታ የሚቀርብ ነገር ስለሆነ ማለት ነው። ግን እነዚህ ቤተሰቦች ካነሱት ጥያቄ ተነስተን አንዳንድ ነገሮችን ለማለት እንሞክራለን። በልጆች አስተዳደግ ዙሪያ ሁለት አይነት አመለካከት አለ። የመጀመሪያው አመለካከት ልጅን በመቅጣት የሚያምን አመለካከት ነው። ሁለተኛው ደግሞ በፍጹም መቀጣት የለበትም የሚል አመለካከት ያላቸው ሰዎች አሉ። እነዚህ ልጅን በመቅጣት የሚያምኑ ሰዎች፣ ልጅ መቀጣት አለበት የሚሉ ሰዎች ለሁለት ተከፍለው የምናይበት ሁኔታም አለ። ለምሳሌ ልጅ በመቅጣት መቀጣት አለበት የሚሉ ሰዎች በኃይል በዱላ በማሰቃየት የሚያምኑ ሰዎች አሉ። አንዳንድ ጊዜም እሳት ውስጥ እጅን እስከ መክተት ያጠፋው ጥፋት ትዝ እንዲለው ነው እያሉ ሰውነቱ ላይ ሰንበር ወይም ጠባሳ እስኪወጣ ድረስ የሚቀጡ ወላጆች አሉ። ሁለተኛዎቹ ደግሞ ያለ ቁጣ ያለ ንዴት ጥንቃቄ ባለው ሁኔታ መቀጣት አለበት። ቁንጥጫ ሊሆን ይችላል፣ ግርፋት ሊሆን ይችላል፣ ቁጣ ሊሆን ይችላል፣ የሚወደውን ነገር መከልከል ሊሆን ይችላል፣ መቀጣት አለበት ብለው የሚያምኑ አካላት አሉ። እነዚህ ፍጹም መቀጣት የለበትም የሚሉ ደግሞ እንደዚሁ ሁለት አይነት ሰዎች ናቸው። የመጀመሪያዎቹ እንደፈለገ ይደግ፣ መብቱ ላይ ወይም ነጻነቱ ላይ እኔ መግባት አልፈልግም። በነገራችን ላይ ክርስቲያን ሆነው እኔ ያጋጠሙ ሰዎች አሉ። ልጁ ክርስትና አልተነሳም እና በጣም ትልቅ ሆኗል። አሁን ከ7-8 ዓመት በላይ ሆኖታል እና ለምንድን ነው ክርስትና ማታስነሱት ብዬ ስጠይቅ
እናቱ አባቱን ጠይቃለችኝ እና አባትየውን ስጠይቃቸው ምንድነው ያሉት? አይ እኔ በልጄ ነፃነት አልገባም። ሲያድግ የፈለገውን መሆን ይችላል። ስለዚህ እኔ በግድ በተጽኖ ክርስትና እንዲነሳ አላደርግም። እሱ ካደገ በኋላ በራሱ መወሰን ይችላል ብዬ ነው የተውኩት የሚል ነገር የነገሩኝ። ይሄ በኋላ ላይ እንመጣበታለን። በጣም ትልቅ ጥፋት ነው። አሁን በልጄ አልወሰንም እያሉ ነው እንጂ እኛ አባት ክርስትና አይነሳም ሲሉ በልጃቸው እየወሰኑ መሆኑን አልተረዱትም። በልጃቸው ህይወት ተጠያቂ እንደሆኑ አልተረዱትም። እና በፍጹም መቀጣት የለበትም የሚሉ እንደዚህ ልቅ አድርገው በነፃነት ማደግ አለበት ብለው የሚያስቡ አሉ። ሁለተኛዎቹ ደግሞ በድሉ ይደግ የሚል እሳቤ ያላቸው ሰዎች አሉ። ዝም ብለው በንዝላልነት ከበላ ከጠጣ ከለበሰ ምንም አያስፈልገውም ብለው የሚያስቡ የአእምሮ ምግብ እንደሚያስፈልገው የማያስቡ ሰዎች አሉ። እኔ ክንዴን ሳልም ተራንስ ለልጅ አላንስም በሚል ማንኛውም ነገር ያደርጉለታል። ግን ሊቆጡት አይፈልጉም። እንኳን ሊቆነጥጡት ቀርቶ ሊገስጡት አይፈልጉም፣ ሊመክሩት አይፈልጉም። በራሱ ዝም ብሎ በራሱ መስመር ይደግ ብለው የሚያስቡ ሰዎች አሉ። ግን ሁለቱም አግባብ አይደለም። ወደ ክርስትናችን ስንመጣ ከጥያቄዎቻችንም በመነሳት ማለት ነው ክርስትናችን የሚያስተምረው አስተምሮ አለ። ሰፊ ቢሆንም በጥቂቱ ለማስቀመጥ አንደኛ ልጆች የእግዚአብሔር ስጦታዎች እንደሆኑ ያምናል ክርስትናችን። መጽሐፍ ቅዱስም ይህንኑ ነው የሚያረጋግጠው። ልጆች የእግዚአብሔር ስጦታዎች ናቸው። ልጆች የእግዚአብሔር ስጦታዎች ናቸው ማለት የኛ አይደሉም ማለት ነው። ልጆቹ የእግዚአብሔር ናቸው ማለት ነው። ልጆቹ ደግሞ እኛ ባላደራዎች ነን ማለት ነው። የእግዚአብሔር ስጦታዎች የሆኑ ልጆች ለኛ ባደራ ተሰጥተውናል ማለት ነው። ሌላው ሁለተኛው ልጆችን መቅጣት እንዲገባ ያምናል ክርስትናው። ልጆች መቀጣት አለባቸው ብሎ ያምናል። እንዴት ነው መቀጣት ያለባቸው የሚለው ዝርዝር ነገሮችን ማስቀመጥ ይቻላል። በመጀመሪያ ደረጃ ግን ልጅን መቅጣት እንደሚገባ መጽሐፍ ቅዱስ ስለሚነግረን ከዛ ላይ የተወሰኑ ጥቅሶችን ብናይ ጥሩ ይመስለኛል። የመጀመሪያው መጽሐፍ ምሳሌ ምዕራፍ 19 ቁጥር 18 ላይ እንዲህ የሚል ቃል አለ። ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ ይላል። ይሄ ልጅ የሚያድግ ነው፣ ገና በተስፋ ውስጥ ነው ያለው እና ችግኝ በችግኝነቱ ዛፍ ከመሆኑ በፊት መስተካከል እንደሚገባው ገና በልጅነቱ ገስጸው መሞቱንም አተሻ ማለት በመጥፎ መንገድ በመጥፎ ጎዳና ሄዶ በራሱ ላይ በስጋውም በነፍሱ ላይ ጉዳት ከማስከተሉ በፊት ልጅህን ቅጣው፣ መሞቱን አትፈልግ፣ መሞቱን አተሻ። ሲቀጣ አይደለም የሚጎዳው ልጁ፣ ከቅጣት በአፋ ሲሆን ወይም ነፃ ሲሆን ነው የሚጎዳው ብሎ ጠቢቡ ይነግረናል። በሌላ ቦታም መጽሐፈ ምሳሌ ምዕራፍ 29 ቁጥር 17 ላይ ገብተን ስናነብ እንዲህ የሚል ቃል አለ። ልጅህን ቅጣ፣ ልብ አድርጉ፣ ልጅህን ቅጣ ነው የሚለው። እረፍትንም ይሰጣል፣ ለነፍስህም ተድላ ይሰጣታል። እንግዲህ ልጅን መቅጣት ደግሞ በሁለት መልኩ ያመጣዋል። ለልጁ ብቻ ሳይሆን ላንተም ነው። የአእምሮ እረፍት ይሰጣል። የገሌ አባት ከሚል ትችት ወይም ነቀፋ ትድናለህ። አንተም ደግሞ በልጅህ ተጠቃሚ ትሆናለህ፣ አደራህንም ትወጣለህ ማለት ነው። ልጆች የእግዚአብሔር ስጦታዎች ናቸው እንዲል መጽሐፍ ልጆች የእግዚአብሔር ስጦታዎች መሆናቸውን አውቀን ልጆቻችንን እየቀጣን የምናሳድግ ከሆነ እኛም እረፍት እንደምናገኝ ቅዱሳት መጽሐፍት ይነግሩናል ማለት ነው። በዚሁ በመጽሐፈ ምሳሌ ምዕራፍ 23 ላይ ደግሞ ስናነብ ቁጥር 13 ላይ እንዲህ የሚል ቃል አለ። ሕፃንን ከመቅጣት ቸል አትበል፣ ልብ አድርጉ። ሕፃንን ነው ቅጣትን መቀበል የሚችል ክፉና በጎውን ለይቶ ማየት የማይችል ግራና ቀኙን ያላወቀ መሆኑን ለመግለጽ ነው። ሕፃንን ከመቅጣት ቸል አትበል፣ በበትር ትመታዋለህ ወይም በበትር ምታው አይሞትም እና ይላል። ልጆች ሲቀጡ አይሞቱም፣ ሲቀጡ ህይወታቸውን እናድናለን። እንደውም ይሄ በበትር ይሏል። እንግዲህ በትር በቁሙ አለንጋ ብቻ አይደለም፣ ንግግርን በራሱ ቁጣን በራሱ በትር ነው። ግን ልጆች መቀጣት እንዳለባቸው ቅዱሳት መጽሐፍት ይነግረናል። በክርስትናው ልጅን መቅጣት ልጅን ማዳን ልጅን ማትረፍ ነው እንጂ ልጅን መጉዳት አይደለም። ግን ልጆቻችንን ስንቀጣ በንዴት በብስጭት መሆን የለበትም። በፍትሐ ነገሥት ትርጓሜ ላይም እንደው ምንድነው
በጣም በቁጣ በንዴት ሆነ ልጅህን እንዳትመታው ይላል። በጣም በተናደድክ ጊዜ መሬቱን መታ ይላል። ንዴታችን እዛ ላይ እንዲበርድ እንዲወጣ ማለት ነው። ክርስቲያን ይህ አይጠበቅበትም። ግን ልጆች በሚሰሩት ስራ አንዳንድ ጊዜ ሊያበሳጩን ይችላሉ እና እንደ ተበሳጨን ሄደን ከመታናቸው ሰይጣንም አብሮ ሊመታቸው ስለሚችል የእኛን እጅ አድርጎ ማለት ነው የማይሆን ቦታ መተን እንጎዳቸዋለን። ግን ብስጭታችንን ካስታገስን በኋላ በነገራችን ላይ ነጮቹ መስታወት የሚሰሩበት ንዴታቸውን የሚወጡበት ለብቻ ክፍል ወይም ቤት አላቸው ይባላል። ግርግዳ የሚደበድቡበት በጣም ሲጣሉ ማነው ሲናደዱ በመጀመሪያ ግርግዳውን ወይም የሆነ ነገር ከመቱ በኋላ ነው ንዴታቸውን የሚያበርዱት ይባላል። እንግዲህ ይሄ የእኛ መጽሐፍም የሚያዘው ነው። ንዴታችንን ብስጭታችንን ግዑዝ የሆነ ነገር ላይ ህይወት አልባ የሆነ ነገር ላይ ተወጥተን ከዛ ልጆቻችንን መቅጣት እንዳለብን አባቶቻችን ይነግሩናል። በንዴት በብስጭት መሆን የለበትም። ጊዜ ሰጥተን ቦታ መርጠን ለነገሮች ትኩረት ሰጥተን ልጆቻችንን መቅጣት እንዳለብን፣ ምክንያቱም በዛ አእምሮ የሚያስቡት እነሱ ያንን ስለሆነ ነው። ምክር ሊቀበሉ አይችሉም። ሌሎችም ነገሮች ሊገባቸው አይችሉም። የወደፊቱንም ሊረዱት አይችሉም። በሚያውቁት በሚረዱት መጠን ግን ልጆችን መቅጣት እንደሚገባ ቤተ ክርስቲያናችን ታስተምረናለች ማለት ነው። ምን እንጠይቅልዎም? ሌላው ልጆቻችንን እንዴት ነው ማሳደግ ያለብን? እንግዲህ አንዱ እየቀጣን ማሳደግ ያለብን እንዴት ነው ማሳደግ ያለብን የሚል ጠያቂያችን አንስቷል። ልጆቻችን እንዴት እናሳድግ? እኔና እናቱ በልጃችን ምክንያት አልተስማማምንም ነው የሚለው። እኔ ወደኋላ ልመልሳቸው ፈልጋለሁ። እነዚህን ቤተሰቦች በመጀመሪያ ልጆቻችንን እንዴት ነው የወለድናቸው የሚለውን ማሰብ አለብን። ልጆቻችንን እንዴት ነው የወለድናቸው ማለት ትዳራችን ምን ይመስላል? ኑሯችን ምን ይመስላል? በቤት ውስጥ ያለው የክርስትና ህይወታችን ምን ይመስላል? እኛ መንፈሳውያን ሆነን እኛ በህግና በስርዓት ሳንጓዝ ልጆቻችን እኛ የተውነውን እንዲጓዙ የምናስብ ከሆነ በጣም ከባድ ነው የሚሆነው። በክርስትና እንደዚህ የለም። ክርስትና በውክልና ስለማይሰራ ማለት ነው። አንዳንድ ወላጆች እኔ ዓለማዊ ትምህርት አልተማርኩም፣ ዓለማዊ ትምህርትን የምበቀለው ልጆችን በማስተማር ነው ይላሉ። ጥሩ ነው። በመንፈሳዊ ህይወት ሲመጣ ግን እንደዚህ አይደለም። እኛ መንፈሳዊ ህይወት አንኖርም፣ ግን ልጆቻችን መንፈሳዊ ህይወት እንዲኖሩ እንደክማለን ማለት አይቻልም። ክርስትና በውክልና የሚሰራ ስላልሆነ ማለት ነው። አንድ የሚባል አባባል አለ። ጅብ የጅብ ልጅ እያነከሰች ስትሄድ እናቲቱ ከኋላ ሆና ማለት ነው። እንግዲህ ጅብ በተፈጥሮ ያነከሳል፣ አንደኛው እግሩ አጭር ስለሆነ ይባላል እና ልጅቷ እያነከሰች ስትሄድ እናቲቱ በጣም ተናዳ አታንክሽብኝ፣ ቀጥ ብለሽ ሂጂ አለቻት ይባላል። ከፊት ስትሄድ አይታ ማለት ነው። እና ልጅቱም የዋዛ አይደለችም። እናቴ ቀጥ ብሎ መሄድ እንዴት እንደሆነ አሳይኝ አለቻት ይባላል። በታምር ካልሆነ በስተቀር ያቺ የጅብ እናት በቀጥ ብሎ መሄድን ለልጇ ልታሳይ አትችልም፣ ምክንያቱም እሷም ስለምታነክስ ማለት ነው። ስለዚህ አንዳንድ ጊዜ እንዲህ ነው የምናደርገው። ህይወታችን በህይወታችን ውስጥ የሌለውን ከክርስትና በአፋ ሆነን በእኛ ውስጥ ያለውን አንካሳ ሳናስተካክል የልጆቻችንን አንካሳ ለአንካሳነት ለማየት የምንሞክር ሰዎች አለን እና መጀመሪያ ራሳችንን ቼክ ማድረግ አለብን። ጋብቻችን እንዴት ተመሰረተ? ኑሯችን ምን ይመስላል? በአጠቃላይ ክርስትናችን እንዴት ነው? እንጾማለን ወይ? እንጸልያለን ወይ? እናስቀድሳለን ወይ? ንግግራችን የታረመ ነው ወይ? እርስ በርስ እንከባበራለን ወይ? ልጆች ይህንን ማየት ስላለባቸው ማለት ነው። እሱን ማስተካከል ተገቢ ነው። በዚህ በማቴዎስ ወንጌል በምዕራፍ 15 ላይ በጣም የሚገርም ታሪክ ተጽፎ እናነባለን። የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ በንባብ እያሰማው ብናገር ደስ ይለኛል። የማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ እንዲህ ነው የሚለው ቃሉ። ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። ልብ አድርጉ ምእመናን፣ በተለይ ጠያቂዎቻችን እንደሚሰሙን እርግጠኛ ነኝ። እቺ እናት የታመመችባት ልጇ ነች። ነገር ግን ክርስቶስን የምትጠይቀው ልጄን ማርልኝ አይደለም ያለችው፣ እባክህን ማረኝ ነው ያለችው። በጣም የምትገርም ነች። ታማሚዋ እሷ አይደለችም። በእርግጥ የልጆች ህመም የወላጆች ህመም ነው፣ በውስጥ በህሊና ማለት ነው። ልጆች በአካል ሲታመሙ እኛ በአእምሮ እንታመማለን። ግን እቺ እናት ያለችው ማረኝ
ያለች በጣም የሚደንቅ ነው ማረኝ ካለች በኋላ ልጄን ጋኔን ክፉኛ ይዟታል ብላጮች ከዛ ምን አላት እሱ ግን አንዳች አልመለሰላትም ደቀ መዛሙርቱም ቀርበው በኋላችን ትጫዋለችና አሰናብታት ይያሉ ለመኑት ይላል እርሱ መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ እሷ ግን መጥታ ጌታ ሆይ እርዳኝ ይያለች ሰገደችለት ልባርጉ እሱ ትቷት ሄደ ከዛ ደቀ መዛሙርቱ ደግሞ ከኋላችን ሆና ትጫዋለች ቦታውንም አውቃለች ከደቀ መዛሙርቱ ፊት አልሆነችም ከደቀ መዛሙርቱ ኋላ ሆና ነው ትጮ ከኋላችን ሆና ትጮሃለችና አሰናብታት ብለው ባለሟልነታቸውን ተጠቅመው ተናገሩ አሁንም ዝም አለ ከዛ ወደፊት መጣችና ጌታ ሆይ እርዳኝ ይያለች ሰገደችለት ምትገርምናት ነች ከዛ እሱ መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባውም ማለት ይሄ ራሱን በቻለ አውድ የሚተረጎም ስለሆነ አሁን እዚህ ላይ በዚህ ዙሪያ ማብራሪያ መስጠት አይጠበቅብኝም ሰዓትም ስለሌለን ማለት ነው ግን ይሄንን ባላት ጊዜ አው ጌታው ያለች አው ማለት የልጆችን እንጀራ ይዞ ለቡችሎች መጣል አይገባም የሚለውን አምናለሁ ልክ ነው ለእስራኤል ትንቢት ለተነገረላቸው ሱባኤ ለተቆጠረላቸው ልጆች ለተባሉት ሙትላቸው ተሰቀልላቸው አውቃለሁ ይሄንን አለችና ለቡችሎች መጣል አይገባም አው እኔ ከቡችሎቹ ከውሾቹ ነኝ ካዛ ወገን ትንቢት ካልተነገረላቸው ሱባኤ ካልተቆጠረላቸው ወገን ነኝ ብላ ይሄንን አው ካለሽ በኋላ ካመነሽ በኋላ እንዲህ አለች ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች ቡችሎች እንደ ልጆች በማዕድ ቀርበው ባይመገቡ ከልጆቹ ወይም ከጌቶቹ የወደቀውን ፍርፋሪ ግን ይመገባሉ ለነሱ ልጆች ለተባሉት እስራኤላውያን ሙትላቸው ተሰቀልላቸው ስጋን ቆርሰ ደምን አፍስሰ አድናቸው ልትሞትላቸው ልትሰቀልላቸው ነው የመጣው ቡችሎች ለተባለው ለኛ ግን ፍርፋሪ ሆነውን የስጋ ድህነት ስጠን ልጄ ታማለች ነው ያልኩት አምላኬ ሙትልን ተሰቀልልን አላልኩም ስለዚህ እባክህ ቡችሎች የሚቀበሉትን ፍርፋሪ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ለኔ ስጠኝ አለችው በጣም ጌታችን መድኃኒታችን ኢየሱስ በመልሷ አድንቋት እንዲህ አለ በዚያን ጊዜ ኢየሱስም አንቺ ሴት እምነትሽ ታላቅ ነው እንደወደድሽ ይሆንልሽ አላት ልጇም ከዛ ሰዓት ጀምሮ ዳነች ምን ማለት ነው ይሄ እኔን ስትምረኝ የኔ የሆነው ሁሉ ይማራል እኔን ስታስተካክለኝ የኔ የሆነው ሁሉ ይስተካከላል ፈጣሪ እኔን ማረኝ ብላ የለመነችው ለዚህ ነው አንድ ሌላ የሚባል አባባል አለ አንድ አባት ልጁ እየረበሸ በጣም አስቸገረው በተለይም ጽሑፍ በሚጽፍበት ጊዜ በሚያነብበት ጊዜ አባትየው አላሰራለው ልጁና ቆይ ረጅም ጊዜ የሚይዝልኝ ነገር ልፈልጋልና ግርግዳ ላይ የተሰቀለ የዓለም ካርታ ነበርና ያንን የዓለም ካርታ አባትየው ቀዳደደውና ጠረጴዛ ላይ በትኖ ቀዳጁን ልጁን በሊህንን የዓለም ካርታ ገጣጥምና አሳየኛለውና አባትየው ወደ ስራው ተጠመደ እና አባትየው ያሰበው የዓለምን ካርታ በታምር ካልሆነ ያጻል ልጅ ሊገጣጥመው አይችልም እሱን እስከሚገጣጥም ድረስ እኔ ደግሞ ፋዳ አገኛለሁ ስራዬን እሰራለሁ ብሎ ነው ያሰበውና ግን 5 ደቂቃ ሳይሞላ ልጁ ያንን የዓለም ካርታ እንደነበር አርጎ ገጣጥሞ ለጣጥፎ አመጣና ሰጠው አባትየው ደነቀው ቴ እንዴት እንዲ ሊሆን ይችላል አለና እንዴት አርገ ገጠምከው ሲለው አይ ከጀርባው ከዓለም ካርታው ወረቀት ጀርባ የሰው ስዕል ተስሎ ነበር እኔ ገልብጬ የሰውየውን ስዕል ስገጣጥም ወይም ሰውየውን ሳስተካክለው የዓለሙ ካርታ ተስተካከለ አለ በጣም የሚደንቅ ነው አባቴው ከዚህ ተረዳው ሰውየው ሲስተካከል ዓለሙ ይስተካከላል የሚለውን ቃል ነው ይላል ጻፊ እና ልክ ነው እኛ ስንስተካከል የኛ ይሆነው አይደለም የኛ ይሆነው ብቻ ዓለም በራሷ ምትስተካከለው የሰው ልጅ ሲስተካከል ነው ዓለም የጠፋችው በሰው ልጅ ጥፋት ስለሆነ ማለት ነው ስለዚህ ወላጆች ወደ ራሳችን መመለስ አለብን ልጆቻችንን እንዴት እናሳድግ ከማለት በፊት እኛ ምንድነን ልጆቻችን እንደኛ አልሆኑም ከማለት በፊት እኛ ምን ሆነውን ልጆቻችን የሚሆኑትን ከመመኘት በፊት እኛ የምንሆነውን መርጠን መሆን ይገባናል ስለዚህ ትዳር ያልመሰረትን ትዳራችን በክርስትናው ህግ መሰረት እንዲመሰረት ጥረት ማድረግ አለብን ትዳር የመሰረትን ግን ትዳራችን በክርስትናው ህይወት ውስጥ ያላለፈ ትዳራችንን ማስባረክ አለብን በንስሐ በስጋው ደሙ ቤታችንን ኑሯችንን ክርስቲያናዊ ህይወታችንን ማስተካከል ይጠበቅብናል
በተረፈ ልጆቻችንን አንጫናቸው ልጆችን እንዴት ላሳድግ ልጅን እንዴት ላሳድግ የምንኖር ልጆች ልንጫናቸው አይገባም መጫን ማለት ምን ማለት ነው እኔ ባሰመርኩልህ እኔ ባሳየው መንገድ ሂድ ማለት የለብንም ማሳየት ግን አለብን አርአያ መሆን አለብን ምሳሌ መሆን አለብን እኛ መጽሐፍ ስናነብ ልጃችን መጽሐፍ ያነባል አንብብ ብለህ ነው ከምናነብ ይልቅ እኛ ስናደርግ እያሳየ ነው የምናደርገው ከሆነ እኛ ወደ ቤተክርስቲያን ስንሄድ ልጃችንም አብሮን ይሄዳል እኛ ቤት ውጭ ብለን ሂድና ቤተክርስቲያን ደርሰና ማለት ከሆነ ግን በጣም ከባድ ነው የሚሆነው ግብጾቹ አንድ የሚሰሩት ስራ አለ የግብጽ ክርስቲያኖች አሁን እኛ አካባቢ የተለመደው ልጃችንን ምን መሆን ትፈልጋለህ ስንለው ኢንጂነር ዶክተር ወይም ፓይለት ይላል አይ ዲያቆን ነው መሆን ያለብህ እንለዋለን እኛ ወይም ቄስ ነው መሆን ያለብህ ወይም ሰባኪ ነው ወይም ዘማሪ ነው መሆን ያለብህ እንለዋለን እና አንዳንድ ህጻናት ተሳቀው ምን መሆን ትፈልጋለህ ሲባሉ ዘማሪ ይላሉ ምን ማለት እንደሆነ ግን አያውቁም በግድ ነው ተጽኖ ያደረግንባቸው እንዲህ መሆን አለባቸው አንዳንዶቹ ደግሞ ዲያቆን ቄስ መሆን ከሚያውት ከሚሰሙት አንጻር ከባድ መስሎም ስለሚታያቸው በነገራችን ላይ መሆን የማይፈልጉም ሰዎች አሉ ግን ከዚህ ይልቅ ግብጾቹ ምንድነው የተጠቀሙት አንተ ወደፊት ስታድግ ምን ሆነ ቤተክርስቲያን ማገልገል ትፈልጋለህ ልባርጉ ቄስ ወይም ዲያቆን ሁን ይያሉት አይደለም ምን ሆነ አንተ ቤተክርስቲያን ማገልገል ትፈልጋለህ ልጁ አሁን ለጻነት ይስማውና እኔ ዶክተር ሆኜ ግን ቤተክርስቲያን ማገልገል ፈልጋለሁ እኔ ፓይለት ሆኜ ግን ቤተክርስቲያን ማገልገል ፈልጋለሁ ወይም ኢንጂነር ሆኜ ቤተክርስቲያን ማገልገል ፈልጋለሁ ይላል አንዳንድ ሰዎች ዲያቆን ካልሆነ ቄስ ካልሆነ ወይም ደግሞ ዘማሪ ሰባኪ ካልሆነ ቤተክርስቲያን የሚያገለግል ስለማይመስላቸው ቤተክርስቲያን ለማገልገል የግድ ቄስ የግድ ዲያቆን የግድ ዘማሪ ወይ ግድ ሰባኪ መሆን አለብን ብለው ያስባሉ እንደሱ አይደለም ቄስም ባንሆን ዲያቆንም ባንሆን ኢንጂነር ዶክተር ሆነን ግን ቤተክርስቲያን ማገልገል አለብን ክርስትናችንን እየኖርን ለክርስትናችን የሚፈልገውን ነገር እያደረግን ክርስቲያናዊ ህይወታችንን በአግባቡ መቀጠል እንችላለን ዲያቆን ስለሆንን ስላልሆነን አይደለም ዶክተር ብንሆንም ፓይለት ብንሆንም ግን በክርስትና ህይወታችን ቤተክርስቲያን ማገልገል እንዳለብን ማሰብ አለብን ያሻውን ይሁን ልጁ ምኞት ወይም ሐሳብ በየእድገት ደረጃው እንደሚቀያየር እናውቃለን ግን ክርስትናቸው እንደተጠበቀ ቤተክርስቲያንን እንዲያገለግሉ ለናበረታቸው ይገባል ክርስትናቸውን መልቀቅ እንደሌለባቸው ቤተክርስቲያን ማገልገል እንዳለባቸው ወታደርም ይሁኑ ፖሊስ ፓይለትም ይሁኑ ዶክተር ኢንጂነርም ይሁኑ ግን ቤተክርስቲያን ማገልገል እንደሚቻል መንገር አለብን የግድ መነኩሴ ስለሆነ አይደለም የግድ ቄስ ስለሆነ አይደለም የግድ ዲያቆን ስለሆነ አይደለም እና ልጆቻችንን ይሄንን ማሳየት መቻል አለብን የሚሆኑትን ሆነው ግን ቤተክርስቲያን ማገልገል እንደሚችሉ ዶክተር ሆነው ዲያቆን መሆን ይችላሉ ኢንጂነር ሆነው ዲያቆን መሆን ይችላሉ ፓይለት ሆነው ቄስ መሆን ይችላሉ ምንም ይሄ የሚያስቸግራቸው ነገር የለም የግድ ቤተክርስቲያን ለማገልገል ወይም ክርስትናቸው ለመጠበቅ ቄስ ዲያቆን መሆን ብቻ አይጠበቅባቸውም ሌላው ዓለማዊ ትምህርቱን ይጎዳል የሚል ነገር ተነስቷል የናቲቱ ስጋት ነው ክፋት የለውም በበጎ አይታው ነው ወደ ቤተክርስቲያን ወይም ወደ ሰንበት ትምህርት ቤት ብንልከውና መንፈሳዊ ትምህርቱ ላይ እንዲያተኩር ብናደርገው ዓለማዊ ትምህርቱን ይጎዳብኛል ብላ አስባለች እውነት ነው እናት ነች በክፋት አይደለም ያሰበችው በመልካም ነገር ነው እኔ እዚህ ውስጥ የማየው ግን ምንድነው ሁለት ነገር ነው አንደኛው እንደ አጠቃላይ ስንመጣ የኛ ሰንበት ትምህርት ቤቶች የኛ ቤተክርስቲያን ለእንዲህ አይነት ሰዎች ዝግጁ ናት ወይ ዝግጁ ነው ወይ ሰንበት ትምህርት ቤቱ በራሱ ለምሳሌ የሰንበት ትምህርት ቤቶቻችን ቤተ መጻሕፍት ከቅርብ ጊዜ በኋላ ነው ዘመናዊ ወይም ሞደርን ለመሆን እየሞከሩ ያሉት እንጂ የሚነበቡ መጽሐፍቶች መንፈሳዊ መጽሐፍቶች ብቻ እንዲሆኑ የሚወሰንበት አጋጣሚ ሁሉ አለ ዓለማዊ የትምህርት መጽሐፍቶችን ልጆች እዛ ገብተው ማንበብ እንደ ኃጢአት እንዲቆጥሩት ሁሉ የሚታሰብበት ሁኔታ አለ ግን ሁሉንም መጽሐፍቶች እዛ ማግኘት አለባቸው የሚያነቡት በየእድሜ ደረጃቸው ቢሆንም ደግሞ እነሱን የሚከታተላቸው አካል ቢኖርም ትምህርታቸውንም ጎን ለጎን ማለት ነው በአንድ ወቅት በሰንበት ትምህርት ውስጥ ተጀምሮ እንደነበር አውቃለሁ አሁን ይቀጥል አላውቅም እንጂ ለቀለም ትምህርት በየክፍለ ሀገሩ የተበተኑ ወይም ደግሞ በየከተማው የሄዱ ወጣቶች የሰንበት ትምህርት ወጣቶች ክረምት ላይ የከፍተኛ ደረጃ ትምህርታቸው ረፍት ላይ ወደ ቤተሰብ ሲመለሱ በየአጥቢያቸው
አለማዊ ትምህርት ሰንበት ትምህርት ቤቶችን ያስተምሮ ነበር የሰንበት ትምህርት ቤቶች ህጻናት ማለት ነውና ሁለት ወር ሲያልፍ እስከ ምርቃት ሁሉ የሚደርሱ አምስተኛ ክፍል በሚቀጥለው አመት አምስተኛ ክፍል የሚማሩ ሰዎች የአራተኛ ክፍል ይሆኑ ማለት ነው የአምስተኛ ክፍልን እንዲያጠኑ ወደ ስድስት የሚዘዋወሩት ስድስተኛ ክፍል ቀድመው ሁለት ወር መስከረም ላይ ለሚሰጠው ትምህርት ሁለት ወር ተዘጋጅተው ሰባተኛ ክፍል ይገባሉ ሁለት ወር ተዘጋጅተው ዘጠነኛ ክፍል ቀድመው ተምረው ይገባሉ እንዲህ አይነት ነገሮች መበረታታት አለባቸው እንደዚህ አይነት ነገሮች ከሌሉ ወላጆችም የመሳቀቅ ይጎዳል ብሎ የማሰብ ነገር ሊያመጡ ይችላሉና በሰንበት ትምህርት ቤቶቻችን አካባቢ በጽዋ ማህበሮቻችን አካባቢ በቤተክርስቲያን አካባቢ ልጆች ለዓለማዊ ትምህርታቸው ትኩረት እንዲሰጡ ተገቢ የሆነ ክትትል መደረግ አለበት ሁለተኛው ግን ዓለማዊ ትምህርቱን ይጎዳል የሚለው ለኔ ጥርጥር እና ክህደት አድርጌ ማየዋለሁ አንዳንድ ጊዜ ማለት ነው በጣም ያከፋውት እንዳይመስልብኝ እንጂ የትኛው ይበልጣል ከዓለማዊውና ከመንፈሳዊው የትኛው ይበልጣል በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ አስቀድማችሁ ጽድቁን እሹ ፈልጉ ከዚያ ሁሉ ይጨመርላችኋል ነው የሚለውና እንደውም ሰው በመጀመሪያ በመንፈሳዊ ህይወቱ አይምሮ ብሩ ሲሆን ማለት ነው በመንፈሳዊ ትምህርት ፊደል ይቆጠር ነው ያነበብ ነው ድሮኮ እኛ አሁን ቄስ ትምህርት እየያልን በመንጠራው በቤተ ክርስቲያን ውስጥ ነው ያለፉት ብዙዎቹ ታላላቅ ጻፊያን በተለይ የኢትዮጵያ ጻፊያን ደራሲያን ጋዜጠኞች የተማሩት የቤተ ክርስቲያን ትምህርት ነው ዳዊት እስከ መድገም ደረጃ ድረስ ማለት ነውና በስነ ስርዓቱ የቤተ ክርስቲያን ዕውቀት ብንማርማ በአግባቡ ማለት ነው ለዓለማዊ ዕውቀት እጅግ በጣም ቅን የሆነ ልክ እንደዋሻ ፈልፍለን እንደማለፍ ነው የሚቆጠረውና ለዚህ ነው በቤተ ክርስቲያን ትምህርት ያለፉ ታላላቅ አባቶች ቀሳውስቱ መርጌቶቹ ወደ ዓለማዊ ትምህርት ወደ ከፍተኛ ተቋም ሲገቡ ቀላል ነው ለነሱ ምክንያቱም በአብዛኛው የቤተ ክርስቲያን ትምህርት የቃል ትምህርት ነው ዝም ብለን ከላይ እንኳን ብንመለከተው ማለት ነው ለመያዝ ጥረት የሚደረግበት ነው መንፈሳዊነቱ እንደተጠበቀ ሆኖ ለዚህኛው ለስጋዊው ዓለም መንፈሳዊው ቀዳሚ ስለሆነ የሚጎዳው አይደለም የሚሆነው ትምርቱን በአግባቡ ከተከታተለ ማለት ነው ሌላው ሁሉንም መራህ ግብር ማስኬድ ይቻላል ልጆች ገና ናቸው ብዙ ጫና የለባቸው ስለዚህ ፕሮግራም ካወጣንላቸው በፕሮግራም መሰረት እንዲጓዙ ካደረግናቸው ችግር የለውም እና በፕሮግራም መሰረት ማሰራት ያለብን ይመስለኛል ለልጆቻችን ፕሮግራም ማውጣት ይገባናል ማለት ነው ሌላው ሁለቱ ወላጆች ልዩነታቸውን እንዴት መፍታት አለባቸው እኔና እናቱ በመነጋገርበት ጊዜ አንዳንዴ ልጃችንም ይሳጠቃል ስለዚህ የኛን ልዩነት እንዴት ነው ማጥበብ ያለብን የሚል ነው ልዩነታችሁ ላይ ከመተኮራችሁ በፊት መጀመሪያ አንድ የሚያደርጋችሁ ነገር ፈልጋችሁ በዛ ነገር ላይ እኩል አቋም ብትይዙ ደስ ይለኛል አንድ የሚያድርጓችሁ ብዙ ነገሮች አሉ የመጀመሪያው ክርስትና ነው ክርስትናችሁ አንድ ያደርጋችኋል ሁለታችሁ ባል ስለ ክርስትና ያለው ሐሳብና ሚስት ስለ ክርስትና ያላት አመለካከት ሊለያይ አይችልም በጥቅሉ በጎ ነው የሚሆነው ቅን ነው የሚሆነው ማለት ነው ሁለተኛ ትዳራችሁ ነው አንድ ያደረጋችሁ ትዳራችሁ ነው ሁልጊዜ ማዕከል ማድረግ ያለባችሁ ትዳራችሁ ነው ትዳራችሁን ካከበራችሁ ትዳራችሁ አንድ እንደሚያደርጋችሁ ካሰባችሁ ሌላው ነገር ቀላል ነው ቀጥሎ ልጃችሁ የጋራ ነው የሁለታችሁም ነው ባልና ሚስት ይጣሉ ባል ልጅሽ ይላል ሚስትም ደግሞ ልጅህን ይባባላሉ ይባላልና አሁን እናት የሷ የብቻው አዳ አይደለም አባትም የሷ የብቻው አዳ አይደለም ልጃችሁ የጋራ ነው ስለዚህ የጋራ የሚያደርጓችሁ ጉዳዮች ላይ ትኩረት ከሰጣችሁ በኋላ እነዚህ ነገሮች እንዴት እናስኪዳቸው ወደሚለው መምጣት ነው ለልጃችሁ ሁለታችሁ የሚጨንቃችኋል ሁለታችሁም በጎ ነው እየተመኛችሁ ያላችሁት የለም መንፈሳዊ ትምህርቱን መማር አለበት የለም ዓለማዊ ትምህርቱን መማር አለበት ግን ሁለታችሁም ማድረግ ያለባችሁ ብቻ የሚለው ነገር ማውጣት ነው ልጁ መንፈሳዊ ትምህርቱ ላይ ብቻ ማተኮር የለበትም ዓለማዊ ትምህርቱ ላይ ብቻ ማተኮር የለበትም ሁለቱንም እኩል ማስኬድ ይችላል መንፈሳዊውንም ዓለማዊውንም እኩል ማስኬድ ይችላል ልጁ በተለይ እድሜው ማገናዘብ ደረጃ ላይ ከደረሰ በተለይ 10ዎቹ ላይ ካለ ወይም ደግሞ ከ8 አመት በላይ ከሆነ ቁጭ አርጋችሁ መናገር ነው መንፈሳዊ ህይወት ይሄ ነው ጥቅሙ ዓለማዊ ህይወት ደግሞ ይሄ ነው ጥቅሙ በመንፈሳዊ ህይወት እዚህ ደረጃ ላይ ብትደርስ ከእግዚአብሔር ጋር ያለ ግንኙነት እየጨመረ ይሄዳል ዓለማዊው ደግሞ እዚህ ደረጃ ላይ ብትደርስ ይሄ ስጋዊ ኑሮውን ለማሳለጥ ይጠቅማል ከነፍስ ጋር የተያያዘ ጉዳይ ግን የለውም ግን በራሱ አጥያት አይደለም
ሁለቱንም ደግሞ እኩል ማስኬድ ይቻላል። ፕሮግራም አውጥተ ይሄንንም ይሄንንም እንደውም ይሄ መንፈሳዊ ለስጋዊው ይጠቅማል። በዚህ በኩል ይው ቄስ ሆነው በዚህ በኩል ዲያቆን ሆነው ግን በአለማዊ ደግሞ ዶክተር ይሆኑ ኢንጂነር ይሆኑ እስከ ፕሮፌሰርነት ማድረግ ይደረሱ ደግሞ ወንድሞች አሉ። ሁለቱንም እኩል ያስኬዳሉ። የነዚህን ሰዎች ተሞክሮ ፈልጎ ለህፃኑ በሚገባው መልኩ ለመግለጽ መሞከር ከመጽሐፍ ቅዱስም ወጣ ብለን አካባቢያችን ላይ ያሉ አራአያ ምሳሌ የሚሆኑ ብዙ ሰዎች አሉ። ልጆችም ሆነው ህፃናትም ሆነው ሁለቱንም እኩል የሚያስኬዱ ህፃናት ሁሉ እንዳሉ ለልጆቻችን አራአያ የሚሆኑት ነገሮች እየነገርን በምሳሌ ለማስተማር መሞከር ነው። ምን እናድርግ የሚለው እዚህ ውስጥ የሚጠቃለል ይመስለኛል። ቁጭ ብሎ መመካከር ያስፈልጋል። አሁን ለዚህ ልጅ የሚቀድመው ምንድነው? እድሜውን የምታቆት እናንተ ስለሆናችሁ የሚቀድመው የቱ ነው? ልጁ ገና የዘውትር ጸሎት ወይም አባታችሁ ነው ማለት ሳይችል ሌላ ትልቅ ነገር እንጫንበት ይያልን ከሆነ እነዚህ ነገሮች ቼክ ማድረግ ያስፈልጋል። የቱ መቅደም አለበት? ከዛ የቱ መከተል አለበት? ደሞ እኩል የሚሄዱትስ እንዴት ነው የሚለውን ቁጭ ብሎ መመካከር ያስፈልጋል ለማለት ነው። እንግዲህ ቀረ የምለው ነገር የለም። በመጀመሪያ ደረጃ መጀመሪያ ላይ እንደተናገርኩት እነዚህን ወላጆች ማድነቅ ፈልጋለሁ። ስለ ልጆቻቸው ተጨንቀው በልጃቸው ዙሪያ ተነጋግረው በልጃቸው ዙሪያ መፍታት ያልቻሉትን ጉዳይ ከኛ በበለጠ ሊያብራሩልን ሊነግሩን ይችላሉ ብለው ወደዚህ ማምጣታቸው ወደ ቤተክርስቲያን ማምጣታቸው ወደ ማሩሳን ማምጣታቸው የሚደነቁ ናቸው። ሌሎች ወላጆችም ከዚህ መማር አለባቸው። ለልጆች ጊዜ መስጠት ማለት ይሄ ነው። ለልጆች ትኩረት መስጠት ማለት ይሄ ነው። ደሞ እሱ ይሄ ምን አነሰውና ደሞ ለሱ ይሄ መቼ አነሰው ዝም ብሎ የፈለገውን ነገር ማድረግ ይቻላል ብለው በራሳቸው እየወሰኑ ልጆቻቸው ላይ ተጽዕኖ ከሚያደርሱ ወላጆች የተለዩ ናቸው ማለት ነው። ስለዚህ ይሄን ማድረጋቸው በጣም ሊመሰገኑ ይገባል። በተረፈ ግን ሁልጊዜ ማሰብ ያለባቸው ልጆችን ከአይምሯቸው በላይ እንዲያስቡ ማድረግ የለብንም። በእድሜያቸው ልክ በመጠናቸው ልክ ማሰብ እንዳለባቸው ማገናዘብ ይኖርብናል። ከግል ጸሎት ከዛ የቤተሰብ ጸሎት ከትንሹ ከአባታችን ሆይ ጀምሮ ማለት ነው የዘውትር ጸሎት የዕለት ውዳሴ ማርያም ቤት ውስጥ የሚደረገው የጧትና የማታ ጸሎት ልጁ በሱ አቅም ሊለው የሚገባውን ነገር ሰፍሮ ቆጥሮ እንዲል ማድረግ ከዛ የቤተክርስቲያን ፍቅር እንዲያድርበት ቀስ በቀስ ማለት ነው። በሂደት በአንድ ጊዜ አይደለም። ጾምም ቢሆን በአንድ ጊዜ አይደለም። ጸሎትም ቢሆን በአንድ ጊዜ አይደለም። ትምህርቱም ቢሆን በአንድ ጊዜ አይደለም። ወደ ቤተክርስቲያን መሄድ በአንድ ጊዜ አይደለም። ለምሳሌ ልጁ ጧት ላይ ወደ ቤተክርስቲያን እንዲሄድ ሲል መተኛት ይፈልግ ይሆናል። እኛ አባብለን ማስነሳት አለብን እንጂ በኃይል በቁጣ ውሃ እየደፋን ምናምን አስነስተን እንዲጠላው ነው የምናደርገው። ቤተክርስቲያን የለም እዛ ተተኛለ ችግር የለውም ብለን ቀስ ብለን እዛ እግራችን ስር እያስተኛን የሆነ ቦታ ላይ እየቀሰቀስን ተሳለም እያለው እንደሱ አይነት ልጆችን እያሳየን በጣም ትሬት ማድረግ ይጠበቅብናል። እና በአንድ ጊዜ ልጁን ፍጹም ለማድረግ መሞከር አይገባም። ሂደት አለው። ሌላውና ትልቁ ጉዳይ ለሌሎችም ወላጆች ማስተላለፍ የምፈልገው ልጆችን መቅጣት የሚቻለው ገና በችግኝነታቸው ነው። በተለይም ከሰባት ዓመት በታች ማለት ነው። ችግኝን ችግኝ እያለ ነው ማቅናት፣ ማስተካከል፣ ማሰር የሚቻለው። ዛፍ ከሆነ በኋላ ግን ተጣሞ አድጎ ዛፍ ደረጃ ላይ ከደረሰ በኋላ ግን እናቃና ብንለው መሰበር ነው የሚሆነው። እና እዚህ ደረጃ ላይ ከደረሱ በኋላ ለማቅናት ከመሞከር ከአሁኑ በልጅነት ደረጃቸው ላይ መስራት ይጠበቅብናል ለማለት ነው። ምን እንጠይቅልዎም። ይህ በሃይማኖታዊ በስነ ልቦናዊ በማኅበራዊና ምጣኔ ሀብታዊ ጉዳዮች ላይ ከአድማጮቻችን ለሚቀርቡልን ጥያቄዎች የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ሳምንታዊ ዝግጅታችን ነው። የምን እንጠይቅልዎ ዝግጅታችን ዘወትር ረቡዕ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 እንዲሁም በድጋሜ ሐሙስ ከቀኑ 6 ሰዓት ከ30 እስከ 6 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ምን እንጠይቅልዎም። የምን እንጠይቅልዎ ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን
በጥያቄው ላይ ምላሽ በመስጠት ለተባበሩን ለመጋቤ ሃይማኖት ዲያቆን ምትኩ አበራና ጥያቄውን በማንሳት ሁላችን ትምህርት እንድናገኝበት ምክንያት ለሆኑ አድማጫችንም ቃለ ሕይወት ያሰማልን እንላለን። እናንተም በድምጸ ተዋህዶ ሬዲዮ የምንን ጠይቅሎ ዝግጅት ላይ ምላሽ ልታገኙበት የምትወዷቸው ጥያቄዎች ቢኖሩ በዝግጅት ክፍላችን አድራሻ ልትልኩልን ትችላላችሁ። ስለሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ለዛሬ ያዘጋጀንላችሁ የድምጸ ተዋህዶ መራግብራችን ይሄን ይመስል ነበር። መራግብሩን በመምራትና ዝግጅቶቹን በማስተዋወቅ አብረናችሁ የቆየነው ወንድሜ ዲያቆን ዮሴፍ ይኩኑ አምላክና እኔም ፋናይ ንጉሴ በጋራ በመሆን ነው። የድምጸ ተዋህዶ የሬዲዮ መራግብራችንን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ያየር ሰዓቱን ተረክበው ከእናንተ ጋራ ቆይታ ያደርጋሉ። ከነርሱ ጋራ መልካም ጊዜ እንዲሆንላችሁ እየተመኘንና እየጋበዝንም ጭምር በዚሁ እንሰናበታለን። የእግዚአብሔር ቸርነት የመቤታችን የድንግል ማርያም አማላጅነት የቅዱሳን ጸሎት ከሁላችን ጋር ይሁን። አሜን።